ተናስተልኝ ይህ አዋዜ ነው ትናንት እሁድ የመላ ኢራቅን አንድ ሶስተኛ የምታክለው ትልቋ ሀገር አንባር ዋና ከተማዋ ራማዲ በተራራ በተፈራው ከለባሹ አንገት ቆራጮ አይሲ ሰራዊት ሙሉ በሙሉ ወድቃለች ስለ ኢራቅ ነው እናውራው አይሲስ እንደሚለው ወደ አምስት መቶ የኢራቅ ጦር ስራዊት በተፈጀበት በዚህ ውጊያ። የአይሲስ በፈንጂ የታጠቁ መኪናዎችና በአጥፍቶ ጠፊ ሾፌሮች እየተነዱ ያደረሱት የፍንዳታ አይነትና ብዛት የውጊያ ስልቱን ቀይሮታል በዚህም የተነሳ የኢራቅ ጦርና ሱኒ ነዋሪዎች ጎማቸውና እግራቸው መሄድ በቻለው መጠን ራማዲን ጣጥለው ሸሽተዋል ወደ 3050ቶ ተዋጊዎች ሳያሰልፍ እንዳልቀረ የተገመተው አይሲስ በዚህ ጦርነትም ቢሆን አሉ የአሜሪካ ውጭ ጉዳይ ሚኒስትር ኬሪ በጣም ሞቷል ገና ይሞታል አይሲስ ያለሞት የሚገባው ነገር የለምና ብለዋል ኬሪ አክለው ምንም እንኳ የጦር ጌቶቻቸው ለ19 ጊዜ ራማዲን እና አካባቢውን በተደጋጋሚ በመደብደብ በአይሲስ የተለያዩ እንቅስቃሴዎችና የውጊያ አቅሞች ላይ ጥቃት ቢያሳድሩም ቅሉ ዞሮ ዞሮ ከተማዋን ሊታደጓች አልቻሉም የኢራቁ ጠቅላይ ሚኒስትር ሚስተር አባዲ የሰዳም ሁሴን የትውልድ ቦታ ትክሪትን ባስለቀቀበት ወቅት ነበረ ቀጣዩ ኢላማዬ አንባር ናት በማለት ያወጁት ከዓመት በላይ በዙሪያዋ አይሲስና መንግስት ሲፋለሙ ቆይቷል የዝችን ትልቅ ክፍለ ሀገርና ወደ ሶሪያና ዮርዳኖስ የሚያሳልፉ አገር አቋራጭ ጎዳናዎቿን ለአይሲስ ወይም በአይሲስ ላለማጣት ጠቅላይ ሚኒስትር አባዲ ወደ ከተማዋ ራማዲ በረው ማጀገኑሉ ነበረባቸው ራማዲ አይሲስ እጅ ትጋባ ዘንድ አልፈቅድም ብለው አውጀ ወደ ባግዳድ ተመለሱ በሰልስቱ ይሁን በአራተኛው ቀን ገደማ ትናንት ራማዲ አይሲስ እጅ ላይ ወደቀች አባዲ ምን ይበሉ ከቤተ መንግስታቸው በስተ ምስራቅ ከአዲስ አበባ ዙዋይ የሚሆን ርቀት ላይ ከለባሹ አንገት ቆራጩ አይሲስ ቆመዋል በቆም ብቻ ሳይሆን አፍ አውጥቶ አውጇል ባግዳድ መጣን ብሎ አይሲስ በአረብኛ ዳኤሽ ነው የሚሉች ደቡባዊቷን ትክሪ ከተማ የአይሲሶች ሬሳ ላይ ቆመው ዴል ያወጀው ጠቅላይ ሚኒስትር አባዲ የሚወግናቸው ግን አንድ ልዩ ጦር አለ ልዩ ሚኒሻ በአብዛኛው ሺአዊ ተፋላሚያዎችና ደጋፊ መንግስቱኒ ታጣቂዎች የተሰልፉበትና በኢራን የጦር ሰዎች የሚመራ ነው በጽናታቸው የሚታወቁትን አይሲሶች ላስጠርሶ እንዳሊያቸው እንደሆነ ፍስኪወዛወዝ ድረስ ያሮታቸውና ደንበር የሚያደረጋቸው ኃይል ነው ሀሺድ ይባላል አይሲሶች የከተማዪቱን ግንቦችና በሮች ፈንጂ በታጭቁ ተሽከርካሪዎችና ህይወት ለምኔ በሆኑ ሹፌሮች አመካኝነት ደረማ አምሶ ከገቡ በኋላ የራማዲ ነገር ማብቃቱ ግልጽ ነበረ 1200 አረቦችና ከ200 በላይ ከውጭ አገር የመጡ አይሲሳውያን በተሰለፉበት የዳዕሽ ውጊያ ከከተማዋ መማረግ ጋር የመንግስት ደጋፊ የነበሩ ሱኔዎችን የዛሬ ሌሊቷን በሕይወት አያድሩም የሚለው ስጋት ቀጥለዋል ፍጅቱ ተፈርቷል ትናንትን ይዛችሁ ዛሬን አስቡት ከወዲሁ አባቷ በተሸነፈውና በሸሸው የኢራቅ ጦር ውስጥ ተዋጊ እንደነበረ የታወቀባት አንዲት የሦስት ዓመት ሕፃን በፈረደባት ራማዴ ከተማ በአይሲስ እርምጃ ተወስዶባት ከዚህ ዓለም በሞት ተለይታለች ደግነቱ አባቷ ሜን ሳይሰማ በውጊያ መሃል ተገድሏል አንባር የሱኒዎች ምድር በመሆኗ የአይሲስ ወላጅ በነበረው የአልቃይዳው ተቀጽላ ወይም አልቃይዳ በኢራቅ ነበር የሚባለው የአልዛርካዊ አማጺ ቡድን ላይ ከአሜሪካ ጋር በማበር በሚገባ ጥቅታው ከሞላ ጎደል የደመሰሱ ተዋጊዎች አገር ናት የጎሳ መሪዎቿ እንደዛ ናቸው በአይሲሶች እጅ መውደቃቸው ፍርጃ ነው አሁን ለኢራቅ ሱኒዎችም ሆነ ለመላ ሀገሪቱ መልካሙ ዜና ሐሺዶች ናቸው ሐሺዶች ኢራን ደገፍ ሚሊሻዎች ሲሆኑ ከዳኤሾች ጋር መፋለም ስፖርታቸው ነው ባለፈው መያዝያ ወር ከቲክሪት የፈነቀሉት እነሱ ነበሩ ቅድም እንዳልኳቸው! አይሲሶች ዳኤሽ፣ የኢራቅን ስምንተኛ ብርጌድ ጦር ሰራዊት ሰፈር ከነ በርካታ ታንኮቹና ሚሳይሎቹና መተኮሻዎቹ ጋር መማረካቸውን ገልጸዋል ከተማዋን አለቅልቀን አስድተናታል ብለዋል በድራድራግነት የኢራቅ ወታደራዊ መኮንንም ይህንን የዳይሽን መግለጫ በሚያረጋግጥ ሁኔታ ራማዲን ለቀን ከሷ በስተ በምትገኘው ካሊዲያ ከተማ ውስጥ ወደሚገኘው የጦር ሰፈር አፈግፍገናል ብለዋል የጦር መኮንኑ የማፈግፈግ ትእዛዙን የሰጡት የአገሪቱ መሪ አባዲ ቁሙ ጽኑ መክቱ ገላችሙቱ በማለት የሰጡትን ትእዛዝ ገሸሽ በማድረግ ነበረ ወዲያው አይሲሶች ከተማዋን ተቆጣጠሯት ወደ ስምንት ሺህ ሱኒ ኢራቃውያን ይችን የኖርባትን የተወለድባትን ከጥንት ከመሠረቱ የነሱ የነበረች ከተማ ለቀው ነግዷል ሁሉም ከዳየሽ መግባት ጋር ጣጥለው ሲነግዱ ታንኮቹንና ብረት ለበሶቹን አስቀድሞ ወደ እነሱ የበረረው ግን ሀሺዶች ናቸው ቁጥራቸው ወደ ሶስት ሺህ በሆኑ ታውቋል አሁን አለሀባንያ ወደሚባል የአንባር ጦር ሰፈር ነው የነጎዱት ደርሰዋልም የአሜሪካ የጦር ጀቶች ወደ አስራ ዘጠኝ ጊዜ ተመላልሰው ቢደበድሙም የአይስስን የዳይሽን ግስጋሴ ለማቆም ሳችሉ ቀርተዋል አሁን እንግዲህ የኢራን ደገፍ የሆነውን ሀይል ማገዝ ሊኖርባቸው ነው አሁን የአንባር ምክር ቤት ሊቀመንበር ሳላህ ከረሃዋት እንዳሉት ከራማዲ ሀያ ኪሎ ሜትር ርቀው ከጊዮርጊስ ቃሊቲ በሚሆን ርቀት ላይ የከተሙት ሀሺዶች ዳይሽ ጋር ለመፈጣፈጥ በጉጉት እየተጠባበቁ ነው አውጀዋል። አስፈሪው ነገር ዳይሽም ወደ እነሱ እየገሰገሰ ነው የኢራቅ ትልቋ ክፍለ ሀገር አንባር እጣ የሚወስነው ኢራን በምድር አሜሪካ በሰማይ መሆኗ ነው እንግዲህ ልክስ ከቲክሪት እንደተደረገው ማለት ነው ዳኤሽ ከዚህም ተርፎ ባግዳድን ያሰጋ ይሁን ወይስ በሐሺዶች ተረምርሞ ሌላ ቲክሪታዊ ግባ ተመሬቱ ይበሰር ይሆን ሁሉም ሰው በጉጉት የሚጠብቀው ጦርነት ነው ዳኤሽ ወይስ ሳሺዶች ይህ አዋዜ ነው በተሰለፉበት የዳኤሽ ውጊያ ከከተማዋ መማረግ ጋር የመንግሥት ደጋፊ የነበሩ ሱኔዎችን የዛሬ ሌሊቷን በሕይወት አያድሩም የሚለው ስጋት ቀጥሏል ፍጅቱ ተፈርቷል ትናንትን ይዛችሁ ዛሬን አስቡት ከወዲሁ አባቷ በተሸነፈውና በሸሸው የኢራቅ ጦር ውስጥ ተዋጊ እንደነበረ የታወቀባት አንዲት የሶስት ዓመት ህፃን በፈረደባት ራማዲ ከተማ በአይሲስ እርምጃ ተወስዶባት ከዚህ ዓለም በሞት ተለይታለች ደግነቱ አባቷ ይህን ሳይሰማ በውጊያ መሃል ተገድሏል አንባር የሱኒዎች ምድር በመሆኗ የአይሲስ ወላጅ በነበረው የአልቃይዳው ተቀጽላ ወይም አልቃይዳ በኢራቅ ነበር የሚባለው የአልዛርካዊ ካውያ ቡድን ላይ ከአሜሪካ ጋር በማበር በሚገባ አጥቅተው ከሞላ ጎደል የደመሰሱ ተዋጊዎች አገር ናት ይጎሳ መሪዎቹ አንደዛ ናቸው በአይሲሶች እጅ መውደቃቸው ፍርጃ ነው አሁን ለኢራቅ ሱኒዎችም ሆነ ለመላ ሀገሪቱ መልካሙ ዜና ሐሺዶች ናቸው ሐሺዶች ኢራን ደገፍ ሚሊሻዎች ሲሆኑ ከዳኤሾች ጋር ከቤተ መንግሥታቸው በስተ ምስራቅ ከአዲስ አበባ ዙዋይ የሚሆን ርቀት ላይ ከለባሹ አንገት ቆራጩ አይሲስ ቆመዋል መቆም ብቻ ሳይሆን አፍ አውጥቶ አውጇል በአግዳድ መጣን ብሎ አይሲስ በአረብኛ ዳኤሽ ነው የሚሉት ደቡባዊቷን ትክሪ ከተማ የአይሲሶች ሬሳ ላይ ቆሞ ዲል ያወጀው ጠቅላይ ሚኒስትር አባዲ የሚወግናቸው ግን አንድ ልዩ ጦር አለ ልዩ ሚኒሻ በአብዛኛው ሺአዊ ተፋላሚያዎችና ደጋፊ መንግስት ሁኒ ታጣቂዎች የተሰለፉበትና በኢራን የጦር ሰዎች የሚመራ ነው በጽናታቸው የሚታወቁትን አይሲሶች ላስጠርሶ እንዳልያቸው እንደሆነ አፈስኪወዛወዝ ድረስ ያሮጣቸውና ደንበር የሚያደረጋቸው ሐይል ነው ሐሺድ ይባላል አይሲሶች የከተማዪቱን ግንቦችና በሮች ፈንጂ በታጭቁ ተሽከርካሪዎችና ሕይወት ለምኔ በሆኑ ሹፌሮች አመካኝነት ደረማምሶ ከገቡ በኋላ የራማዲ ነገር ማብቃቱ ግልጽ ነበረ መቶ አረቦች እና ከ2000 በላይ ከውጭ ሀገር የመጡ አይሲሳውያን መፋለም ስፖርታቸው ነው ባለፈው መያዝያ ወር ከቲክሪት የፈነቀሉት እነሱ ነበሩ ቅድም እንዳልኳቸው። አይሲሶች ዳኤሽ የኢራቅን ስምንተኛ ብርጌድ ጦር ሰራዊት ሰፈር ከነ በርካታ ታንኮቹና ሚሳይሎቹና መተኮሻዎቹ ጋር መማረካቸውን ገልጸዋል ከተማዋን አለቅልቀን አስድተናታል ብለዋል በትራ የኢራቅ ወታደራዊ መኮንንም ይህንን የዳይሽን መግለጫ በሚያረጋግጥ ሁኔታ ራማድን ለቀን ከሷ በስተ በምትገኘው ከሊዲያ ከተማ ውስጥ ወደሚገኘው የጦር ሰፈራ ፈክፍገናል ብለዋል የጦር መኮንኑ የማፈግፈግ ትእዛዙን የሰጡት የአገሪቱ መሪ አባዲ ቁሙ ጽኑ መክቱ ገላችሁ ሙቱ በማለት የሰጡትን ትእዛዝ ገሰሽ በማድረግ ነበረ ወዲያው አይሲሶች ከተማዋን ተቆጣጠሯች ወደ 8ምንት ሺህ ሱኒ ኢራቃውያን ይችን የኖርባትን የተወለዱባትን ከጥንት ከመሠረቱ የነሱ የነበረች ከተማ ለቀው ነግዷል ሁሉም ከዳዕሽ መግባት ነው ምንም እንኳ የጦር ጀቶቻቸው ለ19 ጊዜ ራማዲን እና አካባቢውን በተደጋጋሚ በመደብደብ በአይሲስ የተለያዩ እንቅስቃሴዎችና የውጊያ አቅሞች ላይ ጥቃት ቢያሳድሩም ቅሉ ዞሮ ዞሮ ከተማዋን ሊታደጓች አልቻሉም የኢራቁ ጠቅላይ ሚኒስትር ሚስተር አባዲ የሰዳም ሁሴን የትውልድ ቦታ ትክሪትን ባስለቀቅበት ወቅት ነበረ ቀጣዩ ኢላማዬ አንባር በማለት ያወጁት ከዓመት በላይ በዙሪያዋ አይሲስና መንግስት ሲፋለሙ ቆይተዋል የዝችን ትልቅ ክፍለ ሀገርና ወደ ሶሪያና ዮርዳኖስ የሚያሳልፉ አገር አቋራጭ ጎዳናዎቿን ለአይሲስ ወይም በአይሲስ ላለማጣት ጠቅላይ ሚኒስትር አባዲ ወደ ከተማዋ ራማዲ በረው ማደገኑሉ ነበረባቸው ራማዲ አይሲስ እጅ ትጋባ ዘንድ አልፈቅድም ብለው አውጀ ወደ ባግዳድ ተመለሱ በሰልስቱ ይሁን በአራተኛው ቀን ገደማ ትናንት ራማዲ አይሲስ እጅ ላይ ወድቀ አባ ዲሚኒ ባሎ ይህ አዋዜ ነው ተናንት የመላ ኢራቅን አንድ ሶስተኛ የምታክለ ትልቋ ክፍል ሀገር አንባር ዋና ከተማ አራማዲ በተፈራው ከለባሹ አንገት ቆራጩ አይሲስ ሰራዊት እጅ ሙሉ በሙሉ ወድቃለች ስለ ኢራቅ ነው አይሲስ እንደሚለው ወደ አምስት መቶ የኢራቅ ጦር ስራዊት በተፈጀበት በዚህ ውጊያ የአይሲስ በፈንጂ የታጠቁ መኪናዎችና በአጥፍቶ ጠፊ ሾፌሮች እየተነዱ ያደረሱት የፍንዳታ አይነትና ብዛት የውጊያ ስልቱን ቀይሮታል በዚህም የተነሳ የኢራቅ ጦርና ሱኒ ነዋሪዎች ጎማቸውና አግራቸው መሄድ በቻለው መጠን ራማዲን ጣጥለው ሸሽተዋል ወደ 3050ቶ ተዋጊዎች ሳያሰልፍ እንዳልቀረ የተገመተው አይሲስ በዚህ ጦርነትም ቢሆን አሉ የአሜሪካ ውጭ ጉዳይ ሚኒስትር ኬሪ በጣም ሞቷል ገና ይሞታል አይሲስ ያለሞት የሚገባው ነገር የለምና ብለዋል ኬሪ አክል